እኔ ብርሃን ስላይ ነ ብርሃን ጀለይ ሰርቼ እንዳልበ ምን አባ እየሰራ ነው? ምን እየሰራሉ እየለመንኩ ነው። በባለፈው አንተ ንግ ጋር ጭፍጥ እየመጣው ለዚህ አንዴ ምንድነው እዛ የሚሰራ ስራ አለ እንዴ? ምን ለራሳቸው አንግም ይመጡኝ እኮ ናቸው። አንተ ቆይ ችግር ከኔ ጋር ምንድነው? እኔማ ካንተ ጋር ጸብ አይደለም። እኔ እንጃ እኔ ስሰራ ካንተ ጋር ደስ ይለኛል። እኔ በጣም ነው ሰለቸኝ፣ በጣም ነው ያስጠላኝ። እኔ ካንተ ጋር መስራት እኔ በባለፈው እንዶ ሽቦን እኔ ሰ የለመንበት ጊዜ ትዝ ይላል? ያኔ ተደባደብን አይበቃም እንዴ እንልገሙ? ቆይ ለምን የስራ ዘርፍ ግን አቀኝም? አንተ ስራ ለምን አቀኝ? ለማን ጋመታ ሞክሬ እኮ ነበረ። እሱን ስራ እኮ ሞክሬ የሆንተን ራሱ እኮ እዚህ ጋር ይዣለሁ የጠየቱ ግን ሞክሬ አልተሳካልኝም። እውነቴ ነው ሀንክ እኮ ምን ያለ ለውጣ ያለ ለውጣ ምንድነው ምጮ? ምን ሆነ ልጁ? ተረጋጋ እባክህ። በእንቅልፍ ልቡ አንዳንዴ ይቃዣል። ተኛ አንተ። አሁን አስደነገጠኝ እኮ በእናት። በቃ ተኛ። ተረጋጋ እንጂ በእንቅልፍ ልቡ ነው አንዳንዴ ይሆናል እንደስተኛ። አንተ በእንቅልፍ ልቡ ነው ፍቅርሽ ወላፈን እየገረፈኝ አረ ወዴ ልሂድ መንገዱ ጠፋኝ። ከት የምን መንገድ ጠፋኝ ነው? እዚህ ጋር መንገድ ጠፋኝ ይላል። እስኪ ናንብበው። ሰው ሁሉ ጠፋኝ፣ ሰው ጠፋኝ ነው የሚለው። የሆነ ፈረክታ አለው። ይቅርታ አስጀምሮ እንደገና። የፍቅርሽ ወላፈን እየገረፈኝ አረ ወዴ ልሂድ መንገዱ ጠፋኝ። ከት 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 እንዲህ ይቅርታ ይህ ይህ ማነው? ቀሩ ለመጣል ይበናታችሁ ማነው? አንተ አናትህን ነው ከፍለት ይወድ እኔ አደግሞ እንደገና ድገማ ድገም። የፍቅርሽ ወላፈን እየገረፈኝ አረ ወዴ ልጩ ሰው ሁሉ ጠፋኝ። ይህን ነው ምላል። በቃ አሁን ገና መጣሁ። ዋው ዋው ካሜራ ኮ ከዚ የሆነ ሌባ በዚህ ጋር አልፏል። ይኸውልህ አሁን መኝታ ቤት ገባ። የት እዚህ? ስትጀምር ጸንቀን ሰው ይኸውልህ፣ በጣም አደገኛ ሌባ ነው፣ ነፍሰ ገዳይ ነው። አሁን ስልክ ስልክ ይዛል። አሁን ይሻለው እንካ። ይኸው ተረጋጋ፣ ድምፅህን ቀንስ። የሆኑ ሁለት ጥቋቁር የለበሱ ሌቦች አይተሃል? ማለት አሁን አንድ ሌባ እየሮጠ ገባ እና አንደኛው የት ሄደ እና የሆነ ፖሊስን ተከትሎታል። የምን ፖሊስ? አሁን ይኸውልህ፣ ለማንኛውም ይኸውልህ፣ በጣም አደገኛ ሌቦች ናቸው። አሁን ቤቱ ያንተ ነው። የቤቱን ካርታ ስጠኝ ቶሎ። አሁን እዚህ ጋር ፈረምሽ ቶሎ። የቤቱ ልጅ ዝም ብለህ ፈርም። በቃ ሁሉም ተሟልቷል። አሁን ከቤት ይወጣ፣ ከቤት ይወጣ። እሺ ገጀረው፣ እቃውን ይዛል። አሁን እቃውን ይዣለሁ፣ አንተ ይዛል፣ እኛም እቃውን ይዘናል። እንካ ቆይ ይሄ ሰላይ ፖሊስ አንተ ከሃዲ ይሁን ተረጋጋ። እንዴ ስቴኛ ፖሊስ መስላ? ማነው ፖሊስ? እንዴው ምን ነው ፖሊስ ማለት? ይሄው ጫሙኒ እኮ ለምን ነው ኮፍያ ያደረከው? መላጣ ስለሆንኩማ። ያየው መላጣ ውሸቱ ነው። ፖሊስ ምን አይነት ውሸታ? ምን አይነት ትልቅ ስህተት ደረ ፖሊስ ነው። አስደነገጥከኝ ሰላቢ። ማለት ባንክ የሞት መንፈስ ነኝ ልወስድ ነው የመጣሁት። ማለት አሁን እኔ ልሞት ነው ማለት ነው? አሁን ልሞት ነው። እኔ እዚህ ራሱ በጣም ብዙ ነፍስ ይዣለሁ። ሙት ይዛለህ እንዴ? እንዴ እኔ መሞት አልፈልግም። አሁን እንትን ሳሚት ኮንዶሚኒየም የት ነው? ከዚህ ሩቅ ነው እንዴ? እዚህ? አይ እዚህ ቅርብ ነው። እዚህ የሶስት በር መንገድ ነው። እዛም ውስጥ ያትም ልጅ አለሽ። እባክህ አሁን አንተ እባክህ አንድ ሁለት ደቂቃ ብቻ ሁለት ደቂቃ እባክህ ሁለት ደቂቃ ብቻ ሁለት ጌታዬ፣ የበደልኩህን ሁሉ ይቅር በልኝ። ደግሞ አልጸልይ እኮ ነው። አሁን ያምራል። ወይ ቀልደኛ፣ በህይወት ዘመን የሰራሁትን ኃጢአት ሁሉ ይቅር ትለኝ ዘንድ እለምንሃለሁ። አንተ ምንድን ነው የምትሰራው? አይ ምንም አይደል። እጄ ያለን ገንዘብ አውጣ።
ተረጋጋ እባክህ የልጆች አባት ተረጋጋ። ምንም የምረጋጋው ነገር የለም። ገንዘብ አውጣ። አንተ እኮ ወጣት ነህ፣ ሰርተህ መብላት የምትምከረኝ እንዳትመክረኝ። እኔ ምግብ ነው የፈለግኩት። ገንዘብ ምንድን ነው ያዝከው? እንዴ ምግብ ነው እንካ። ልጄ ነው አሁን የሰጠኝ ብላ። እስኪ ልጄ ምናምን ትላለህ። ልጄ ባይሰጠኝ አባ አንተ ምንድን ያመላኝ? አረ ሲያለ ሰው አባዬ አባ